ሰላም ጤና ይስጥልኝ ውድ የቲጃብሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ የቦለቄ ወይንም ፋሶሊያ አሰራር ነው ይዤላችሁ የመጣሁት። መልካም ቆይታ እንዲሆንላችሁ እየተመኘው ወደ ቪዲዮ ገባለሁ። በመጀመሪያ እንደተለመደው የምንፈልጋቸውን ነገሮች በመከታተፍ ነው የምጀምረው። እንደምታዩት እዚህ ጋር ሽንኩርቴን ከተፋለው፣ እንዲሁም ቲማቲም፣ ከዛን ነጭ ሽንኩርት እና ቃሪያም ከታተፌ ስራችንን ለማቅለል ከታተፌ አዘጋጅቼ አስቀምጣለሁኝ። ቃሪያውንም እንደዛው ከተተፋለው። እዚህ ጋር እንደምታዩት ቀይ ቦለቄ ቀቅዬ አዘጋጅቻለሁኝ በደንብ አብስዬ። በመቀጠል ዘይት ጥጃለሁኝ። ከዛን ሽንኩርቱን ጨምሬ በዘይቱ በደንብ አድርጌ አበስለዋለሁ ማለት ነው። ከዛን ነጭ ሽንኩርቱን ጨምሬ ሽንኩርቱን አንድ ላይ አበስላለሁኝ ከሽንኩርቱ ጋር። እንዲሁ እየነካካው ማሰልኩኝ አበስለዋለሁ። እንዲበሰል እንዳለ ቲማቲም ጨምራለሁ። ቲማቲሙን ጨምቅ በኋላ እንደተለመደው እሱንም አበስለዋለሁ። ከዛን በርበሬ እዚህ ጋር ይቅርታ ጠይቃለሁኝ፣ ግማሽ ማንኪያ በርበሬ ጨምሬያለሁ። እንዳጋጣሚ ቪዲዮ ተቋርጦብኝ ስጨምር አልቀረስኩትም ማለት ነው እና ግማሽ ማንኪያ ሳይበዛ በርበሬ ወጥወጥ እንዳይል ግማሽ ማንኪያ በርበሬ ጨምሬያለሁ። እዚህ ጋር ደግሞ ቆንዶ በርበሬና ከሙን ተጠቅሜያለሁ። እናንተ ደግሞ የምትፈልጉትን ሌላ ቀመምን መጠቀም ትችላላችሁ፣ ይሄንንም መጠቀም ትችላላችሁ ማለት ነው። እኔ ቆንዶ በርበሬና ከሙን የተጠቀምኩትኝ በጣም ያጣፍጠዋል ብዬ ስላሰብኩኝ። ከዛን ውሃ እየጨመርን ጠብ እያደረግን እንዳይደርቅብን ስልሱ፣ ምክንያቱም በኋላ ፋሶሊያውን ስንጨምር እንዳይደርቅ ውሃ እየጨመርን ጠብ እያደረግን እያየን እንትን እንላለን ማለት ነው፣ እናበስለዋለን። ጨው በመጠን እንጨምራለን። ከዛን እዚህ ጋር ያዘጋጀሁትን ፋሶሊያ እንደዚህ ጨፍለቅ አድርገዋለሁ። ድፍኑን ከመጨመር ይልቅ እንደዚህ ጨፍለቅ አድርገን ብንጨምረው ጥሩ ጣዕም አለው ብዬ አስባለሁኝ እና ቆንጆ ይሆንልናል። አሁን ስልሱም በደንብ ደርሶልናል። ፋሶሊያውን ጨምረን አንድ ላይ ደግሞ አዋህደን እናንተ ከትከዋለን። አሁን እንደምታዩት ፋሶሊያውም የበሰለ ስለሆነ ብዙም እሳት ላይ ማቆየት አይጠበቅብንም። ቃሪያውን እንጨምራለን። ቃሪያችን እንደዚህ ካዋሃድን በኋላ እሳታችንን አጥፍተን ለገበታ ማቅረብ እንችላለን ማለት ነው። የዛሬ ቪዲዮዬ ይሄንን ይመስላል። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ይሄን ቪዲዮ ከወደዳችሁት ላይክ አድርጉ፣ ያላችሁን ማስተያየት ኮሜንት ላይ አስቀምጡልኝ። እንዲሁም ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የደወል ምልክቷን ተጫኑ። እናም የቲጂ ሀበሻ ቻናል ቤተሰብ እንድትሆኑም ጋብዣችኋለሁ። መልካም ቆይታ። ባይ ባይ።